ኒው ሃሞሊግ ኢትዮጵያ ያስተማራቸው በጣም በርካታ ሞዴሎች አሁን ላይ የራሳቸውን ስራ በመስራት ስራ ፈጣሪ ሆነው በጣም በርካታ ስራዎችን በመስራት ላይ የሚገኙት ስቲል አሁን ላይ የተማሩ ያሉ ሞዴሎች በጣም ብዛት ያላቸው ሞዴሎች ስለሆኑ ጥሩ እንቅስቃሴ እየተንቀሳቀሱ ነው ማለት ነው። ኒው ሃሞሊግ ኢትዮጵያ የራሱ ሞቶ አለው። ማንኛውም ሰው ሞዴል መሆን ይችላል። የሞዴሊንግ ብዙ ስጋባ በጣም ብዙ ሰዎች እንትን ብለውኝ ነበረ ፊት አታረጊም ብለው አስበው ነበረ። ግን እኔ የምፈልጋቸው ካታጎሪዎች ኮቼ እንደነገረኝ ብዙ አይነት ካታጎሪዎች ስላሉ እነሱን እሳተፋለሁ። ይሄ ማንኛውም ሰው ሞዴል መሆን ይችላል ማለት ሁሉም ሰው የተለያዩ ካታጎሪዎች አሉት ሞዴሊንግ ኢንዱስትሪ ውስጥ ገባ። ስለዚህ ማንኛውም ሰው ባለው ነገር ወደ ሞዴሊንግ ኢንዱስትሪ ውስጥ ገብቶ እንዲሰራ እኛም የተለያዩ ኮርሶችን እንሰጣቸዋለን። እነሱም ባላቸው ነገር የተለያዩ ሞዴሊንግ ኢንዱስትሪ ውስጥ ገብተው የተለያዩ ስራዎችን መስራት ይችላሉ ማለት ነው።